6 ሰኔ 7 አካባቢ እኮ ጅቡቲ ላይ ድርድር አድርገ ነበር። ነሐሴ ጳጉሜ ላይም ጳጉሜ 2014 ላይም ጅቡቲ ላይ ድርድር አድርገን ነበር። በመጨረሻም አቶ ጌታቸው ረዳ ተጠባቂውን ቃለ ምልልስ ሰጥተዋል። በተደጋጋሚ ቀጠሮ አስይዘው እንደጠፉ በወቀሳ ስማቸው ሲነሳ ቆይቷል። በአከራካሪው የህወሓት ጉባኤ በአቶ ጌታቸው ረዳ ምትክ ምክትል ሊቀመንበር ሆነው የተሰየሙት አቶ አማኑኤል አሰፋ ከተወሰኑ ሳምንታት በፊት ከሪዮት የበይነመረብ ሚዲያ ጋር ባደረጉት የቃለ ምልልስ ቆይታ ጋዜጠኛ ቴዎድሮስ ጸጋይ አቶ ጌታቸው ረዳን በተደጋጋሚ ለማነጋገር ቃለ ምልልስ ለማድረግ ቀጠሮ ይዞ እርሳቸው ሊገኙ አለመቻላቸውን በወቀሳ መልክ አሰምቶ ነበርም። እነሆ ያን ከመሰለው ወቀሳ በኋላ አቶ ጌታቸው ረዳና ጋዜጠኛ ቴዎድሮስ ጸጋይ በሪዮት በይነመረብ ሚዲያ ዘለግ ያለ ቃለ ምልልስ አድርገዋል። የትግራይ ጊዜ አስተዳደር ፕሬዚደንት አቶ ጌታቸው ረዳ በዚሁ ቃለ ምልልሳቸው ከዚህ ቀደም ህዝብ ያልሰማቸው የተሰሙም ከሆኑ ጥቂቶች ብቻ የሚያውቋቸውን ጉዳዮች ገለጥለጥ አድርገዋል። በዚሁ ቃለ ምልልሳቸው ከፕሪቶሪያው የዘላቂ ግጭት ማቆም ስምምነት የውስጥ ሙግቶች ጀምሮ እስከ ህወሓት ከፍተኛ አመራሮች የስልጣን ግብግብ ድረስ ሁሉንም ነገር አንድ በአንድ ገላልጠው እውነታዎቹ እነዚህ ናቸው ሲሉ አስታውቀዋል። በነበሩት የፕሪቶሪያው ድርድሮች ከወልቃይት እስከ ራያ ድረስ የነበሩትን አከራካሪ ጉዳዮች አንስተዋል። ደብረ ጽዮንም ሆኑ ጓዶቻቸው በጊዜ አስተዳደሩ ምስረታውና ከዚያ በኋላ ከፌዴራሉ መንግስት ጋር በነበረው ግንኙነት ሂደት ውስጥ የነበራቸውን አስቸጋሪ የፖለቲካ ጠባይ አቶ ጌታቸው ረዳ ዝርዝር አድርገዋል። የሚስጥርነት ጊዜያቸው አብቅቷል፣ አሁን ለህዝብ ይፋ መሆን አለባቸው ብለው ያመኑባቸውን ጉዳዮች ነገሮች ቀስ እያሉ በሚገባ እየወጡ ነው። ለሁሉም ነገር ጊዜ መስታወት ሆኖ ሁሉንም እያሳየ ነው። በእነ ደብረ ጽዮንና በአቶ ጌታቸው ረዳ መካከል የተፈጠረው የፖለቲካ ግብግብ በርካታ ፖለቲካዊ ሚስጥሮችን ለአደባባይ አብቅቷል። አቶ ጌታቸው በዚህ ቃለ ምልልሳቸው ቀላል የማይባሉ እስከ ዛሬ ድረስ ለህዝብ ያልተሰሙ የፖለቲካ ሚስጥሮችን ዘርዘር አድርገዋል። ህወሓትና የፌዴራሉ መንግስት ቅድመ ፕሪቶሪያ ከኢትዮጵያ ውጭ ድርድር ማድረጋቸውን አቶ ጌታቸው ረዳ አስታውሰዋል። በዚህ ቅድመ ፕሪቶሪያ የድርድር እንቅስቃሴ በጅቡቲ የፌዴራሉ መንግስትና ህወሓት ለሁለት ተከታታይ ጊዜያት ድርድር ማድረጋቸውን ቀናቱን ሳይቀር በሚገባ አስታውሰው ሲናገሩ ተሰምተዋል። ሰኔ 6 ሰኔ 7 አካባቢ እኮ ጅቡቲ ላይ ድርድር አድርገ ነበር። ነሐሴ ጳጉሜ 2014 ላይም ጅቡቲ ላይ ድርድር አድርገን ነበር። በጊዜው የፌዴራሉ መንግስትና ህወሓት ሲያደርጉት የነበረው ጦርነት ከፍ ያለ የህዝብ ስሜትና ቁጣ ያጋጋለ ነበረም። በአንደኛው አቅጣጫ የፌዴራሉ መንግስት መደምሰስ አለበት የሚል ሲሆን፣ በሌላኛው ማዕዘን ደግሞ ህወሓት መደምሰስ አለበት የሚል ጠንካራ አቋም ነበረም። ነገሮች እንዲህ በሁለት የጽንፍ ጎራ የተቃኙ ነበሩ። እናም ያን ጊዜ የትኛውም አካል ድርድር የሚለውን ቃል መስማት የሚፈልግበት ጊዜው አልደረሰም። በዚያ ጦርነት የፌዴራሉ መንግስት በመከላከያ አማካኝነት ከህወሓት ጋር ሲያደርጋቸው ከነበሩት ፍልሚያዎች በተጨማሪ የኤርትራ መንግስትና የፋኖ ኃይላት እንዲሁም የክልል ልዩ ኃይላት ሳይቀሩ ተሳታፊዎች ነበሩ። በዚህም እንደ ክልል የፋኖ ኃይላትንና ልዩ ኃይሉን በጦርነቱ ያሳተፈው የአማራ ክልላዊ መንግስት እንዲሁም የኤርትራ መንግስት ከጦርነቱ ተሳትፎ ባለፈ የየራሳቸው ፖለቲካዊ ፍላጎት ጭምር ነበራቸው። የኤርትራ መንግስት ሁለት ወሳኝ ፍላጎቶች ነበሩት። አንደኛው ባድመን ወደ ኤርትራ ግዛት መጠቅለል ሲሆን፣ ሌላኛው ደግሞ ህወሓት ሙሉ ለሙሉ መደምሰስ አለበት የሚል። በአማራ ኃይላት በኩል በጊዜው የነበረው ጥያቄ ደግሞ የወልቃይት ጠገዴ ራያ ይመለከታል። የፌዴራሉ መንግስት በአንጻሩ ጦርነቱን ማሸነፍ የሚል ዓላማ ይዞ ሌሎች ቀሪ ኃይላትን አስተባብሯል ወይንም ከጎኑ አሰልፏል። በሌላኛው አቅጣጫ ደግሞ በአሜሪካ በኩል ከህወሓት ጋር መደራደር አለባቸው የሚል ጥብቅ ግፊት ነበረም። እናም በጊዜው የፌዴራሉ መንግስት መደራደር አለባቸው የሚለውን የአሜሪካንን ግፊት በአንድ አቅጣጫ፣ በሌላኛው ማዕዘን ደግሞ ህወሓት በጦርነቱ መወገድ አለበት የሚለውን የኤርትራን መንግስት ጽኑ አቋም ብሎም በወልቃይት ጠገዴና ራያ ጉዳይ ጥብቅ ጥያቄ የሚያነሳውን የአማራውን ኃይል የተለያዩ ፍላጎቶች ማጣጣም ግድ ብሎት ነበርም። በዚህ ሂደት ውስጥ ነበር አቶ ጌታቸው ያሉት ቅድመ ፕሪቶሪያ የህወሓትና የፌዴራሉ መንግስት ድብቅ ወይንም ሚስጥራዊ ድርድር የተካሄደው። የፌዴራሉ መንግስትም ሆነ ህወሓት በጊዜው ይህንኑ የጅቡቲውን ድርድር በምስጢር እንዲያዝ ነበር የፈለጉት። በዚያን ሰሞን ህወሓትና የፌዴራሉ መንግስት ሚስጥራዊ ድርድር ውስጥ ገብተዋል፣ ሁለቱ ኃይላት በጅቡቲና በሲሸልስ ተደራድረዋል የሚለው መረጃ በአንዳንድ የዘገባ ምንጮች በኩል ይፋ በሆነበት ወቅት በህወሓትም ሆነ በፌዴራሉ መንግስት በኩል የተሰጠው ምላሽ ፈጽሞ የተሳሳተ መረጃ ነው የሚል ማስተባበያ ነው። አሁን ግን የህወሓትን መሰንጠቅና በፓርቲ ውስጥ የተፈጠረውን የፖለቲካ ግብግብ ተከትሎ የቅድመ ፕሪቶሪያ የመንግስትና የህወሓት ድርድር የሚስጥርነት ጊዜው አብቅቷል። ሌላኛው አቶ ጌታቸው ያወጡት ሚስጥር በጊዜው ከነበሩት የትግራይ ተዋጊዎች ጋር የተያዘ ነው። አቶ ጌታቸው ህወሓት የትግራይ መከላከያ ሰራዊት በሚል ያደራጀው ኃይል በጦርነቱ በጀግንነት እስከ መጨረሻው ተዋድቋል ካሉ በኋላ ቀጠል አድርገው፣ ሆኖም
ለዚህ ኃይል በአጠቃላይ ስንቅን ጨምሮ አጠቃላይ ሎጂስቲክስ ማቅረብ ተስኖን ነበር ሲሉ ተናግረዋል። በወቅቱ ህወሓት ከትጥቅ እስከ ስንቅ በሎጂስቲክስ አቅም በተሟላ ቁመና ይገኝ ነበር የሚለውን አባባል ውድቅ ያደረገ ነው። አንድ ተዋጊ ኃይል የተሟላ ሎጂስቲክስ እስካልቀረበለት ድረስ በውጊያ የመቀጠል አቅሙ የተመናመነ ነው። እናም ከዚሁ የአቶ ጌታቸው ረዳ ገለጻ መረዳት የተቻለው አንድ ወሳኝ እውነታ ቢኖር የህወሓት ጦር የውጊያው ጉዳይ እንደተጠበቀ ሆኖ በብዙ የአቅም ውስንነት ውስጥ እየገባ ስለነበር እጅ ያጠረው መሆኑን ነው። በእርግጥም አንድ ተዋጊ የመዋጋት ሞራሉ ወይንም ጀግንነቱ ብቻ ለጦርነት አሸናፊነት አያበቃውም። ይህ የተዋጊው ስነ ልቦና ጠቃሚነት ቢኖረውም ብቻውን ግን ብዙ አያራምድም። ከድል ወይንም ጦርነት ከማስቀጠል ጀርባ ኢኮኖሚ አለ። በጊዜው ህወሓትም ሆነ ትግራይ በአጠቃላይ ጦርነቱን ከዚያ በላይ አስቀጥሎ ለመዋጋት የሚያስችል ወይንም ጦርነቱን ሊሸከም የሚችል አቅም አሟጠው እንደነበር አቶ ጌታቸው ረዳ ሪዮት በተሰኘ የበይነመረብ ሚዲያ ከጋዜጠኛ ቴዎድሮስ ጸጋይ ጋር ባድርጉት ቃለ ምልልስ ቁልጭ አድርገው አስቀምጠውታል። ይህ ማለት ባጭሩ ህወሓት ወደ ድርድር ሲሄድ በአስገዳጅ አጣብቂኝ ውስጥ ሆኖ ወይንም ተዋጊው ኃይል ጦርነቱን ተቀናጅቶና አስፈላጊው ነገር ሁሉ እየቀረበለት ስላልነበር ወደ ጠቅላላ መፈራረስ ወይንም ቶታል ኮላፕስ የሚባለው ደረጃ ላይ በደረሰበት ሁናቴ እንደነበር አቶ ጌታቸው አስታውሰዋል። በነገራችን ላይ የህወሓትን መሰንጠቅ ተከትሎ አቶ ጌታቸው ረዳ ከዚህ ቀደም ከድምፅ ወያነ ጋር በነበራቸው ረዘም ያለ የቃለ ምልልስ ቆይታ ደብረጽዮን ስምምነቱን ሳትፈርሙ እንዳትመጡ፣ ካልፈረማችሁ ሁሉንም ትተን እንደ ቀደመው ጊዜ መልሰን በረሃ ለበረሃ መንከራተታችን ነው ሲሉ ከበድ ያለ ተጽዕኖ እንዳሳረፉ ጠቁም አድርገዋል። አቶ ጌታቸው ረዳ በዚህ ወቅታዊ ቃለ ምልልሳቸው ያን የተናገሩትን ሀሳብ አጽንተውታል። አቶ ጌታቸው ከፕሪቶሪያው የዘላቂ ግጭት ማቆም ስምምነት ጋር አያይዘው ያነሱት ሌላኛው እጅግ ወሳኝ ጉዳይ ዛሬም ድረስ ግልጽ ያልነበረው እውነታ አወዛጋቢዎቹን የወልቃይት ጠገዴ እንዲሁም የራያን ጉዳይ የተመለከተው ነው። በጊዜው በደቡብ አፍሪካ ፕሪቶሪያ ላይ በነበረው ድርድር እነዚህን ግዛቶች የተመለከተ ጉዳይ ጠንከር ያለ ክርክርና ድርድር ተካሂዶበታል። በዚሁ ስምምነት ላይ እነዚህ ቦታዎች አከራካሪ ግዛቶች ወይንም በእንግሊዝኛው ኮንቴስትድ ኤሪያስ በሚል የተቀመጡ ናቸው። አቶ ጌታቸው ረዳ በዚህ ስምምነት እነዚህ አካባቢዎች አከራካሪ ግዛቶች ወይንም ኮንቴስትድ ኤሪያስ በሚል መቀመጥ አልነበረባቸውም ሲሉ ቁጭታቸውን ገልጸዋል። ከዚህ አልፍ ሲል እነዚህ አከራካሪ በሚል የተገለጹት አካባቢዎች የስምምነቱ አካል እንዳይሆኑ በጊዜው ከወደ አማራ ክልል በኩል ባሉ የመንግስት ሹሞች አቋም ተይዞበት እንደነበር ያመላከቱት አቶ ጌታቸው የህወሓት ተደራዳሪዎች የለም፣ ይህማ ፈጽሞ ሊሆን የሚችል አይደለም በማለት ድርድሩን አቋርጠው እስከ መውጣት መድረሳቸውን አስታውሰዋል። እናም በድርድሩ ሂደት ውስጥ በመጨረሻም ይህ ጉዳይ በምን መፍትሄ ያገኘ በሚለው ጉዳይ ዙሪያ አቶ ጌታቸው ረዳ አንዲት ሚስጥር ተንፍሰዋል። ይህች ሚስጥር ከአደራዳሪዎች መካከል አንዱ የነበሩት የቀድሞው የኬንያ ፕሬዚደንት ኡሁሩ ኬንያታ ጠቅላይ ሚኒስትር አብይ አህመድ ጋር ደውለው ጠቅላይ ሚኒስትሩ ይሁንታቸውን በመስጠታቸው እነዚህኑ አወዛጋቢ ግዛቶች አስመልክቶ አሁን ባለበት ደረጃ በፕሪቶሪያው ስምምነት አንቀጾች ላይ እንዲሰፍር ተደርጓል ሲሉ ከዚህ ቀደም ብዙም ያልተሰማ ሚስጥር ይፋ አውጥተዋል። የትግራይ ክልል ጊዜ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ሌላው ግልጽ ያደርጉት ሚስጥር ህወሓት ውስጥ የተፈጠረው ድርጅታዊ ችግር በቅርብ የጀመረ ሳይሆን የፕሪቶሪያውን ስምምነት ተከትሎ በጊዜ አስተዳደሩ ወቅት ያጋጠመ መሆኑን በማመላከት ነው። በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ አዲስ አበባ ሲያደርጉላቸው በነበሩት ጥሪዎች ደብረጽዮን ራሳቸውን አቶ ጌታቸው ረዳን ጨምሮ ሌሎች በፕሪቶሪያውና በናይሮቢው ድርድር ላይ ሳይቀር የነበሩትን ሰዎች ወደ ጎን ብለው በግላቸው ወደ 4 ኪሎ መሄድ የሚፈልጉ እንደነበሩ አቶ ጌታቸው ረዳ ተናግረዋል። በዚህ የውስጥ የስልጣን ሽኩቻ የትግራይ ጊዜ አስተዳደርን ማቋቋም ፈታኝ ሆኖ በወቅቱ ወደ አዲስ አበባ ጎራ ብለው የነበሩት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሳይቀሩ እንዴት እስካሁን ድረስ መንግስት መመስረት አቃታቸው ብለው እስከ መጠየቅ መድረሳቸውን አስታውሰዋል። አቶ ጌታቸው በትግራይ ጊዜ አስተዳደር ምስረታ ወቅት እርሳቸው ፕሬዚደንት ሆነው በጠቅላይ ሚኒስትሩ ሲመረጡም ነገሩ በሂደት ችግር ሊያስከትል እንደሚችል አስቀድሞ ግምቱ ጭምር እንደነበራቸው አልሸሸጉም። አቶ ጌታቸው በዚሁ ቃለ ምልልሳቸው ያነሱት ሌላኛው ጉዳይ ብዙም የማይነገረው ከፌዴራሉ መንግስት ጋር በጦርነት ወቅት አብራችኋል፣ ለጠላት መረጃ አቀብላችኋል፣ ባንዳዎች ናችሁ በሚሉትና በሌሎች ምክንያቶች የታሰሩ እስረኞች ዛሬም ድረስ በትግራይ እስር ቤቶች ያሉ መሆናቸውን ነው። ህወሓት ወይንም የትግራይ ጊዜ አስተዳደር በአንድ መልኩ በፌዴራሉ መንግስት ታስረውብኛል ያላቸውን የትግራይ ተወላጅ የጦር መኮንኖች እንዲፈቱ በተደጋጋሚ አጥብቆ እየጠየቀ መሆኑን ሲገልጽ ቢቆይም በሌላኛው አቅጣጫ ደግሞ በትግራይ እስር ቤቶች ያሉ ሌሎች እስረኞች አሉ። ህወሓት በህዝብ ተወካዮች ምክር ቤት በሽብርተኝነት ስሙ የሰፈረበት መዝገብ ላይ ስሙ የተፋቀ ሆኖ ሳለ እነዚህ የብልጽግና መንግስትን ደግፋችኋል፣ ከፌዴራሉ መንግስት ጋር አብራችሁ ሰርታችኋል በሚል ወደ እስር ቤት የተጋዙ በርካቶች አሁን ድረስ በዚያ እንዲቆዩ መደረጋቸው ግራ አጋቢ ነው። በትግራይ ያሉት ታሳሪዎች የትግራይ ተወላጆች ናቸው ወይንስ የሌላ አካባቢ ተወላጆች ወይንስ ደግሞ ሁለቱም የሚለውን ጉዳይ አስመልክቶ አቶ ጌታቸው ረዳ በግልጽ አላብራሩም። ያም ሆኖ ግን እነዚህ ሰዎች በቅርቡ ሊፈቱ እንደሚችሉ በዚሁ ቃለ ምልልሳቸው ጠቁም አድርገዋል።